ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምናችሁልኝ እኔ በጣም ደህና ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሰናል። በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት ነገር ምንድነው? 7 ምርጥ ያልኳቸውን አፕሊኬሽኖች ነው ማሳያችሁ። እኔ ማካበድ ብዙም አልችልበት፣ ግን በጣም ምርጥ ያልኳቸው ናቸው እና ደግሞ በቀን ህይወቴ ውስጥ የምጠቀምባቸው እንዲሁም ስራዬን ቀልጣፋ ያደርጉልኝን አፕሊኬሽኖች ለእናንተ ይጠቅማሉ ብዬ ያሰብኳቸውን ያው እነሱ ነው ማለት ማስተዋወቃችሁ። ስለዚህ የትም ሳትሄዱ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ከዛ በፊት ለዩቲዩብ ቻናሌ አዲስ የሆናችሁ ሰዎች ካላችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። ከዛ በተጨማሪ ይሄን ቪዲዮ እንደምትወዱት እርግጠኛ ስለሆንኩ ሁላችሁም ላይክ አድርጋችሁ ጀምሩት። ሁላችሁም ቢያንስ በዚህ ቪዲዮ 50 ላይክ እጠብቃለሁ፣ በጣም ቢያንስ እሱ እንዲሞላ ሁላችሁም ላይክ ማድረጋችሁን አትርሱ። እሺ አሁን ቀጥታ ወደ ቪዲዮ እንገባለን። እሺ በመጀመሪያ ማሳያችሁ አፕሊኬሽን ከገንዘብ ጋር ሪሌት የሆነ አፕሊኬሽን ነው። እንደምታዩት መኒ ማናጀር ይሰኛል እና በጣም ምርጥ አፕሊኬሽን ነው። እንዲሁም ፕሌይ ስቶር ላይም ታገኙታላችሁ። እንደምታዩት መኒ ማናጀር ብላችሁ ሰርች ማድረግ ትችላላችሁ። አሊያም ደግሞ የፕሌይ ስቶር ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ከዛ አይታችሁ መግባት ትችላላችሁ። ኦኬ ምንድነው የሚያደርገው አፕሊኬሽኑ? የምናገኘውን የገንዘብ መጠንና የምናወጣውን የገንዘብ መጠን መዝግበን እንድንይዝና በጀታችንንም እንዲሰራልን ያደርግልናል። በጣም ምርጥ አፕሊኬሽን ነው። ብዙ ነገሮች አሉት። ቻርት ያሳያችኋል። እንዲሁም በጀታችሁን በፐርሰንት ስንት እንደተጠቀማችሁት እንዲሁም ደግሞ ስንት እንደቀራችሁም ያሳያችኋል። ለምሳሌ አሁን እዚህ ጋር ኢንተርቴይንመንት ፐርፐስ ላይ ሴት ሊሚት እንበለውና ለኢንተርቴይንመንት ስንት ብር እንደሚያስፈልገኝ ያው እስኪ በጀት 1000 ብር እንበለው 1000 ሴፍ። ከዛ ሆም ላይ መተን ያው ኢንካማችንን እንጻፍ። መጀመሪያ ምን አይነት ኢንካም እንዳለን ማለት በወር ስንት እንደምናገኝ፣ በወር 10000 ብር ብናገኝ ታይትሉን ደግሞ ሳላሪ እንበለው። እዚህ ጋም ካታጎሪውንም ሳላሪ እንበለው። ከዛ ሴፍ አልኩት። 1000 ብር ነው ማግኘው ብር። ከዚህ ላይ እንቀንስ ኤክስፔንስ። ለምሳሌ 500 ብር ለመዝናኛ ወጣው ዛሬ ብቻ እንበል። ኢንተርቴይንመንት ላይ ካታጎሪ ላይ ኢንተርቴይንመንት እንለዋለን። እዚህ ላይ ደግሞ ኢንጆይ እለዋለሁ ዝም ብዬ ሴፍ አልኩት። ከዛ እንደምታዩት 500 ብር ተቀነሰ። እሺ በጀቴ ላይ መጥቼ ላሳያችሁ። እንደምታዩት ኢንተርቴይንመንት ላይ 50% ዩዝድ ሆኗል ማለት ነው 500 ብር ስለተጠቀምኩ። ስለዚህ በእንደዚህ አይነት ቀላል መንገድ ሙሉ በጀታችሁን መመደብ ትችላላችሁ። ከዛ በተጨማሪ እንደዚህ በሚያምር ዩዘር ኢንተርፌስ ያሳያችኋል ማለት ነው በፐርሰንትም ጭምር። ይሄን አፕሊኬሽን ሪከመንድ አደርጋችኋለሁ ሁላችሁም እንድታወርዱት። ወደ ቀጣዩ አፕሊኬሽን እንሂድ። ቀጣዩ አፕሊኬሽን ጉግል ካላንደር ይሰኛል። ጉግል ካላንደር እንግዲህ የጉግል አፕሊኬሽን ነው። በጣም እኔ ብዙ ነገሮችን የጠቀመኝ አፕሊኬሽን ነው። ሰርች ማድረግ ትችላላችሁ። ያው ፊት ለፊት ነው የሚመጣላችሁ ጉግል ካላንደር ካላችሁት። እንደምታዩት ይሄ አፕሊኬሽን ነው። እሺ እንግባና አንዳንድ ነገር ላሳያችሁ። እዚህ ጋር እንደምታዩት አሁን ያለንበትን ወር አሳይቶኝ በዚህ ወር ውስጥ ምን በዓላት እንዳሉ እንዲሁም ደግሞ አንዳንድ ነገሮችን ያሳየኛል። እሱን እንዳለ ሆኖ እናንተም በመፈልጉት ቀን የፈለጋችሁትን ኢቨንት ወይ ደግሞ የፈለጋችሁትን ሪማይንደር ያው አድ ማድረግ ትችላላችሁ ማለት ነው በቀላሉ። አሁን ለምሳሌ ፕላስ የሚለውን ሳይን እንካና ሪማይንደር ላይ ቀኑን እንምረጥ። ቀን ለምሳሌ ጃንዋሪ 29 ነው። ኦኬ ጃንዋሪ 31 አልኩት። ማክሰኞ ላይ ምን ሪማይንድ አድርገኝ አልኩት? ሚስተር ዮሐንስ ስለዋለው አረሳው ማለት ነው። ኦል ዴይ የሚለውን ያው ማጥፋትም ማብራትም ትችላላችሁ። ካጠፋሁት አንድ ቀን ብቻ ነው ማለት ነው እንደዚህ ሪማይንደር የሚያሳይ። ሰዓቱንም መርጣለሁ 3:30 ላይ ሴፍ ለዋለሁ። እንደምታዩት ከታች 31 ላይ ሚት ሚስተር ዮሐንስ የሚል አንድ ነገር መጥቶልኛል ማለት ነው። ቀኑ ሲደርስም ደግሞ ሪማይንደር ይልክልኛል ማለት ነው። ይሄ በጣም ኑሯችሁን የሚያቀል ይመስለኛል። ማለትም ምንም ነገር እንዳረሱ በሚያምር ዩዘር ኢንተርፌስ የሚያሳያችሁ ምርጥ አፕሊኬሽን ነው። የጉግል ካላንደር ነው እና ብዙ ነገሮች ላይ መጠቀም ትችላላችሁ። እንደፈለጋችሁ ከስተማይዝ ማድረግ ትችላላችሁ። እዚህ ጋር ቪዲዮ እንዳይረዝም አላሳያችሁም ሁሉም ነገር። ከዛ በተጨማሪ ይሄን የመሰለ ምርጥ ዊጄት አለው። ወደ ሆም ስክሪናችሁ አውጥታችሁ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ቱስዴይ 31 ሚት ሚስተር ዮሐንስ የሚል ሪማይንደር አለኝ። ሳተርዴይ 4 ደግሞ ሃፒ በርዝዴይ ይለኛል። በነገራችን ላይ ልደቴ ነው ፌብሩዋሪ 4 ላይ ማለት ነው። ሃፒ በርዝዴይ በሉኝ። ወደ ቀጣዩ አፕሊኬሽን ስንሄድ
ኤልጂ ቲንክ ይባላል። ይሄ አፕሊኬሽን ሁላችሁም ላይ ጠቀም ይችላል። ቤታችሁ ውስጥ ስማርት ቴሌቪዥን ያለ ከሆነ ግን በጣም ነው የሚጠቅማችሁ። ስማርት ቴሌቪዥን ያው ኤልጂ ማለት ነው። ኤልጂ ስማርት ቴሌቪዥን ሌሎቹን ያው ኮኔክት አያደርግም እና አፕሊኬሽኑ አሁንም ፕሌይ ስቶር ላይ ይገኛል። ይሄኛውም ምን ብላችሁ ነው ሰርች የምታደርጉት? ኤልጂ ቲንክ ብላችሁ ሰርች ብታደርጉ ፊት ለፊት ላይ ታገኙታላችሁ። ሶ እኔ ኦፕን እለዋለሁ። እንደምታዩት ኮኔክት ያደረኩት ዲቫይስ አለኝ። ምንድነው? ቲቪ ነው። እናንተ ምንም አይነት ዲቫይስ ሊኖራችሁ ይችላል። ኤልጂ ዲቫይስ ከሆነ ማንኛውም ነገር ኮኔክት ማድረግ ትችላላችሁ። ሶ ቲቪን አውቶማቲካሊ ነው ኮኔክት ያደርገልኝ። ዋይፋይ ያው ሁለቱም እንትን ላይ ዋይፋይ ኮኔክት አደርጋለሁ። ከዛ ኮኔክት ያደርጋል ማለት ነው። እንደምታዩት ድምጽ መጨመር እንግዲህ እዛ ጋር ቤት ያው እንትን እያሉት ነው። ቲቪ እያዩ ነው። ያው አስደነግጣቸዋለሁ ማለት ነው። በስልኬ ሪሞት ሳያስፈልገኝ ድምጽ እየጨመርኩ ቻናል እየቀያየርኩ እንዲሁም አፕሊኬሽኖቹንም ጭምር እየቀያየርኩ ያው ቲቪን መቆጣጠር እችላለሁ ማለት ነው። ይሄም አንዱ ምርጥ ብዬ ያስቀመጥኩት አፕሊኬሽን ነው። ሶ አውርዱት፣ ተወዱታላችሁ። አራተኛው አፕሊኬሽን ደግሞ ምንድነው? ዊስክ ይባላል። ይሄ ምንድነው እንግዲህ በተለይ ለወንድ ላጤዎች በጣም ምርጥ የሆነ የሬሲፒ አፕሊኬሽን ነው። በቃ የማታገኙት አይነት ምግብ አይነት የለም ማለት ይቻላል። በጣም ምርጥ አፕሊኬሽን ነው። ገብቼ ያሳያችኋለሁ። አፕሊኬሽኑን ሲከፍቱት ያው ሳይን አፕ አድርጉ ምናምን የሚል ምርጫ ያመጣላችኋል። እሱን ቀላል ነው። በጉግል አካውንታችሁ ሳይን ኢን ማድረግ ትችላላችሁ። እንዲሁም በቲክቶክ፣ በፌስቡክ እንዲሁም ደግሞ በሳምሰንግ አካውንታችሁም ጭምር ከዛ በተጨማሪ በኢሜይላችሁም ሳይን አፕ ማድረግ ትችላላችሁ። እሱ ቀላል ነው። ዋናው ነገር ምንድነው? ካታጎሪዎች አሉት። የተለያዩ ካታጎሪዎች ሰው በነዛ ካታጎሪዎች ውስጥ ገብታችሁ የፈለጋችሁትን አይነት ምግብ አይነት እንደምታዩት ዴሊሺየስ የሆኑ የሚያስጎመጁ ምግቦችን አሰራራቸውን ማግኘት ትችላላችሁ ማለት ነው። ከዛ በተጨማሪ ፕላነር አለው። ሚል ፕላነር ማለት ነው። በጣም እንደምትወዱት እርግጠኛ ነኝ። ይሄን አፕሊኬሽን ተጠቀሙበት። ያው አሰራሩንም እዚሁ ጋር ያመጣልኛል ማለት ነው። ኢንተርኔት አክሰስ ያስፈልጋችኋል። ሶ ይሄንም አፕሊኬሽን ትወዱታላችሁ ብዬ አስባለሁ። አውርዱት። ወደ ቀጣዩ እንሂድ። ቀጣዩ አፕሊኬሽን ደግሞ ላርክ ፕሌየር ይባላል። ይሄን ብዙዎቻችሁ ልታውቁት ትችላላችሁ። ምንድነው? የሚውዚክ ፕሌየር ወይ ደግሞ የቪዲዮም ፕሌየር አፕሊኬሽን ነው ማለት ነው። ግን ምንድነው የተለየ ነገር አለው? ያው ገብቼ ያሳያችኋለሁ። ይሄንም እንዳልኳችሁ ፕሌይ ስቶር ላይ ማግኘት ትችላላችሁ። በጣም ዩዘር ኢንተርፌሱ ያበደ ሚውዚክ ፕሌየር ነው። በጣም ነው የወደድኩት እኔ። ለዛ ነው እናንተ የምትጠቀሙበትን መክራችሁ። ከዛ በተጨማሪ ምን አለው? ስሊፕ ታይመር አለው። አብዛኞቹ ሚውዚክ ፕሌየሮች የላቸውም። ይሄኛውን የወደድኩት ለዛ ነው። ስሊፕ ታይመር የሚለውን ነክታችሁ ከ30 ሚኒት በኋላ አጥፋለዋለሁ። አንዳንድ ጊዜ አጋጥሟችሁ ሊሆን ይችላል። እያዳመጣችሁ እንቅልፋችሁን ያው መተኛት የምትፈልጉ ሰዎች ካላችሁ ከተኛችሁም በኋላ ሙሉ ሌሊቱን እንዳያድርባችሁ በቀላሉ ስሊፕ ታይመር ሞልታችሁ ማየት ትችላላችሁ ማለት ነው። ስለዚህ እንደምትወዱት አልጠራጠርም። ይሄንንም አፕሊኬሽን ተጠቀሙት እላለሁ። ወደ ቀጣዩ አፕሊኬሽን ስንሄድ ኪፕ ኖትስ ይባላል። ይሄም የጉግል አፕሊኬሽን ነው። በጣም ምርጥ የሆነ ኖት የመያዣ አፕሊኬሽን ነው ማለት ነው። እንደምታዩት ቀለል ያለ ዩዘር ኢንተርፌስ ነው ያለው። ኦፍላይን ላይ ይሰራል ማለት ነው። በጣም የወደድኩት ባህሪው ደግሞ ይሄ ነው። ታይትል የፈለጋችሁትን ጽፋችሁ ኖትስ በጣም እንደፈለጋችሁ ከስተማይዝ ያደርጋችሁ ኖታችሁን መጻፍ ትችላላችሁ። ከዛ በተጨማሪ ደግሞ እንትንም አለው ሊስት። እንደምታዩት ቲክ ቦክስስ የሚለውን ነክቼ የፈለኩትን ነገር ያው መጻፍ ይችላል ማለት ነው። ለምሳሌ doing assignment እነዚህን ከጨረስኩ በኋላ ያው የጨረስኩትን ነገር እንደዚህ እየሰረዝኩ ማስቀመጥ ይችላል ማለት ነው። በጣም እኔ የወደድኩት አፕሊኬሽን ነው። እናንተም ብትጠቀሙት መክራችኋለሁ። ሰባተኛውና የመጨረሻው አፕሊኬሽን ምንድነው? ዋል ስቶሪ ይባላል። ይሄን አፕሊኬሽን በእርግጥ ፕሌይ ስቶር ላይ አታገኙትም። ፕሌይ ስቶር ላይ የሌለው ያው በክፍያ ስለሆነ ነው አፕሊኬሽኑ የሚገኘው። የኔ የቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ ገብታችሁ ማየት ትችላላችሁ። ሊንኩን ደግሞ ከስር ጽፍላችኋለሁ አሁን። ሶ በጣም የሚያማምሩ የምር ለአይን የሚያሳሱ ማለት ይቻላል ዋልፔፐሮችን ማግኘት ትችላላችሁ ማለት ነው። እዚህ አፕሊኬሽን ላይ ካታጎሪም አለው እንደምታዩት በርድስ፣ 3D፣ ማውንቴን፣ ሚኒማል። አሁን እዚህ ጋር ያሉትን ለምሳሌ ሚኒማል የሚሉትን በጣም ነው የወደድኳቸው። እንደምታዩት የሚገራርሙ ዋልፔፐሮች አሉት ማለት ነው። የፈለጋችሁትን መርጣችሁ እያወርዳችሁ መጠቀም ትችላላችሁ ማለት ነው። እኔ በጣም ስለወደድኩት ነው ይሄንን ማሳያችሁ። የኔንም ብታዩት ዋልፔፐሮች ከዚህ ነው ያገኘኋቸው። በጣም የሚገርሙ ዋልፔፐሮች አሉበት። እነሱንም መጠቀም ትችላላችሁ ማለት ነው።
ሶ ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። አፕሊኬሽኖችን ሙሉ በሙሉ ያው ቴሌግራም ቻናሌ ላይ እና የፕሌይ ስቶር ሊንኩን ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ። ለዛሬ ያዘጋጀላችሁ አፕሊኬሽኖች እንግዲህ ይሄን ይመስላሉ። እንደወደዳችኋቸው እርግጠኛ ነኝ። ከወደዳችኋቸው እንዳልኳችሁ ላይክ አድርጉት፣ እንዲሁም ደግሞ ኮሜንት ላይ የሆነ ነገር ጻፉልኝ። በሚቀጥለው ቪዲዮ አገኛችኋለሁ። ደህና ዋሉ።